Salam salam. ደህና ነኝ። እኛ እዚህ ጋር አቢሲኒያ ቫይን ክሬተሮች ነን። የውጭ ሀገርን ኩዌሽን የሚለውን ፕሮግራም በሀገራችን በተለየ ሁኔታ ይዘንላችሁ መጥተናል። እንደምትወዱት እርግጠኛ ነን። ድገመው። እርግጠኛ ነን። አቢሲኒያ ቫይን ራስን አስወቀን ሰሚንና ያው ትምህርት ደረጃም ሰሚያ ወይ ይባላል። ጅማ ዩኒቨርሲቲ አንደኛ አመት ተማሪ። ኢምፖሳስ ናገር ፍሬዘር መስፈር ኬል ይባላል። ዲጂ ማይክ student/ዲጂኒ መቀሌ ዩኒቨርሲቲ ሸራቱ መቀሌ ዩኒቨርሲቲ ተማሪ። አንደኛው አክቹሊ አም ባት ጎ ቱ ሴኮንድ ኢየር ራይት ናው። ኢግዚያም ቃጥሽ እኮ ኢዚጂንግዚያም ቃጥሽ እኮ ለአምላክ ምን ይለት የሁለተኛ አመት ኢንጂነሪንግ ተማሪ። ስሜ ሄኒክ የትምህርት ደረጃ 12 ማቲ ኮፒ ታሪፍ ነው ወድቂያለሁ። ኤርሚያስ ይባላሉ። የነጋቸው ከመቀለ። ስሜና የክል ደረጃ ጆን ይባላሉ። ቅቢ መጣት የጤነኛ አይደለም ደበና። ሶስተኛ አመት ተማሪ ሜካኒካል ኢንጂነሪንግ ማለት። እሺ ዳግመ የደረሰ ይባላሉ። አሁን የግል ስራ ነው የምሰራው። ትምህርት አቋርጬ አታፍርም እንደዚህ ስትል የማትረባ። እሺ አሁን ለምጠይቃችሁ ጥያቄዎች እንዳለ ከመለሳችሁ የመቶ ብር ካርድ ሽልማት ታገኛላችሁ። ፈቃደኛ ነኝ ተስፋ አደርጋለሁ። 50 50 ማለት ይምቢ እንዳት 75 50። እሺ ይሄን ባትያቄ 5 ብር ያለ ሰው ምን ያደርገ ነው? በንትን ይያየ ማይክሮስኮፕ ምን ነበር ይያየ በማይክሮስኮፕ ይያየ ማይክሮስኮፕ። እሺ እየሰፋ መሰለኝ። አረ ለከኛ ኦኬ እየፈተለ ፈቴል። አረ ወደዛ ዝም ብለባከ ቡና እየለቀም ቡና እየለቀም አምስለ ብር እረኛ ነው። እሺ ይሄን አባባጫርስል ሰውት ያላማር ሲነኩት ያስጠላ ቅሌታ ሲበሉት ያቀራል ሲበሉት ያቀራል ሲበሉት ሲበሉት ያስጠላል። ሐኪም ቤት ሄደ ማለት ዶክተር ሶስት ኪኒ ሰጣ። ሶስቱንም በየ30 ደቂቃ ወሰዳለ። ሶስቱንም ኪኒ ለማውጣት ስንዴ ከፈጅባል ዘጠኝ አረ አንድ ሰዓት ከግማሽ አንድ ሰዓት ከግማሽ ሶስቱንም አንዴ ነው የምትወጣው። ዶክተሩ ምንድን ሰጠ? ሶስት ምናምን ወይ አረ ያንን በየ30 ደቂቃ ጋፕ ውስጥ ሰርነና አፈናው በትክክል ገውቷል። አፈር ልብላለ 90 ደቂቃ 90 ደቂቃ አንድ ሰዓት ተኩል አንድ ሰዓት ተኩል ሶስቱንም በየ30 ደቂቃ ሶስቱንም ይጥፋለ ሶስቱንም በየ30 ደቂቃ ልዩነት እኮ ነው የምትተው። ሶስቱም አረ ሶስት ምናምን አለ ሶስት ኪሎ ሰጠ ደቂቃ ልዩነት ትቷለ ማለ። እሺ አንቺ በየ30 ደቂቃ ይጥቅ ትቷል። እኔ ሰብስክራይብ ትላለህ። ስለዚህ ሶስቱን ጦላ መጨረስ ስንት ደቂቃ ይቻል ይያልከን? አንድ ሰዓት አረ በእናትሽ ነው እስኪ አንድ ደቂቃ አንድ ደቂቃ 90 ደቂቃ። እሺ ወይ ከገሙ ስንት ቀደድሽ አትተርተርሽ የሰማንት ወልት ትገኘ ሰማንት ተደባበ 4 ኪሎ 5 ኪሎ ስቴፕ በመቀሌው መቀሌ 4 ኪሎ አኪ 6 ኪሎ 6 ኪሎ ወርጮ ልደለነክ እየሮጥከው ከዛ ሁለተኛ ነው እንዴ ቀደም ስንተኛ ነው የምትወው? ከቢት መፋላ አንተ እንዳትመለስልኝ አንደኛ ነው አይመስልሽ? ኑማ አንደኛ ኔጌቲቭ አንድ ኔጌቲቭ አንድ ባክ ያስከን አንደኛ ነው። እሺ ሁለተኛ ነው አንደኛ ነው ሲቀር አንደኛ አንደኛ ድገም አንደኛ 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 እሺ እንትያቂት ይቅር ሳይታ አይታወቅ አንደኛ አሁን ሁለተኛ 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 እኔ በአምስት ሰከንድ ስቶል ነው መልሳለሁ።
እሺ ተወጋጅ 13 ከ 50 ስንት ነው 37 13 ሲቀነስ 57 እንካቡ ይሄን ታከም እንቁላል ውስጥ ያለው አስኳል ነጭ ነው ነው ወይስ እንቁላል ውስጥ ያለው አስኳሎች ነጭ ናቸው? እንቁላል ውስጥ ያለው አስኳል ነጭ ነው። እንቁላል ውስጥ ያለው አስኳል ነጭ ነው። እንቁላል ውስጥ ያለው አስኳል ነጭ ነው። እኔ ምን አባቴ ባረጋችሁ ይሻላል? እንቁላል ውስጥ ያለው አስኳል ነጭ ነው። መንታ ከሆነ አስኳሎች ነጭ ናቸው። እንቁላል ውስጥ ያለው አስኳል ነጭ ነው። መንታ ከሆነስ ነጭ ነው። ድሮም ከቤት ሰው ጋር መስራት ይሄ ነው ትርፉ። አስኳል ውስጥ ያለው እንቁላል ነጭ ነው። አስኳል ውስጥ ያለው እንቁላል ነጭ ነው። እንቁላል አስኳል ነጭ አይደለም ቢጫ ነው። እና ሁለቱም ልክ አይደለም። ነጭ አይደለም አስኳል ቢጫ ነው። ይማም ምን ቻርሻ ታያቂ ያዱ አይደለም ምን ቃል ነው የሚለው ቱዴይ ቀን ማውር ፋክ ግንቦታ ላይ ቃል ነው ላስፈሽ ግንቦታ ያለው ግንቦታ ያለው ግንቦታ ያማ ያድግ ይበደት ነው ስንም አውቅክ በጣም አሪፍ ነገር ነው ሚያዝያ 23 እና ግለታም ሚያዝያ 23 ውሸታም ነው መጋቢት 10 ምናምን መጋቢት 12 መጋቢት 12 የካቲት 23 መች ከምበል አላባ አሁን እንግዲህ ፎቶ ያነሳው መቼና ግንቦት 20 ምናምን ይመስለኛል እኔ ባያ 7 ነው ግን አመቱን አላውቀው አመቱ አይደለም አይደለም ወሩን አላውቀው